አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዩቲዩብ ደንበኞቼ እንዴት ናችሁ? ሰላም ናችሁ? ሰላም ለእናንተ ይሁን። ዛሬ እየላችሁ የመጣሁት ቀላል የሾርባ አሰራር ነው ማለት ነው። በጣም ጤናማ የሆነ ከኔ ጋር አብራችሁ ተከታተሉት። አሁን እዚህ ጋር እንደምታዩት ሽንኩርት ነው። ይሄ ሽንኩርት በደቃቁ ከትፌ ማለት ነው። እዚህ ጋር ደግሞ ቲማቲም ደቃቅ ልላጩን ልጬ ማለት ነው። ቲማቲም ነው። እዚህ ጋር ደግሞ የድንብላል ቅጠል ወይም ደግሞ ኮብዘራ ይባላል። እዚህ ጋር ደግሞ የዶሮ ስጋ አጥንቱን ጥዬ ማለት ስጋዋን ብቻ በቀጫጭኑ ከትፌ ማለት ነው። እዚህ ጋር እንደምታዩት ምስር፣ እዚህ ጋር እንደምታዩት ደግሞ ሽዕሪያ ይባላል። እዚህ ጋር ደግሞ እንደምታዩት አጃ ክክ ነው ወይም ደግሞ ኮይካር ይባላል። ሽፋን ይባላል በአረበኛ እና ይሄ ሁሉንም ማለት ነው። እዚህ ጋር ቅመሙ እዚህ ጋር የምታዩት ሌላኛው ቅመም ሁሉም አለበት። ድንብላል አለበት፣ ከሙን የሚባል አለበት። መሸከል ነው ማለት ነው። እዛ ጋር እርድ ነው። እዚህ ጋር ደግሞ ግማሽ ማጂን ይባላል። ይሄን ይመስላል ማለት ነው። እስኪ አብራችሁ እስከ መጨረሻው ድረስ። አሁን መጀመሪያ ላይ የምጠቀመው እዚህ ጋር እንደምትመለከቱ ሽንኩርቱ በጣም ደቃቅ ነው። ሽንኩርቱን እጨምራለሁ ማለት ነው። እዩት እንደምታዩት አሁን ማለት ነው። ድስቴን አቅርቤ ሽንኩርቱን ጨምራለሁ ማለት ነው። ሽንኩርቱን ጨምራለሁ። አሁን የሽንኩርት ቡኒ እስከሚሆንልኝ ድረስ አማስለዋለሁ ማለት ነው። ቡኒ እስከሚሆን ድረስ ሽንኩርቱ አማስለዋለሁ። አብራችሁ ይሁኑ። ኦኬ ደንበኞቼ አሁን እንደዚህ ሆኖልኛል። ሽንኩርቴ በስሎልኛል ማለት ነው። ሽንኩርቴ በስሎልኛል አያችሁት? በደንብ አድርጎ በስሎልኛል። የተጠቀምኩት ዘይት ደግሞ ይሄ ነው። ዘይቱን ወይም ደግሞ የወይራ ዘይት ነው ማለት ነው። ሾርባ ስለሆነ እንደዛ ነው የምጠቀመው። አሁን ሽንኩርቴ በስሎልኛል። ትንሽ ነጭ ሽንኩርት አለችኝ ጨምራለሁ። አሁን እንደምትመለከቱት ትንሽ ነጭ ሽንኩርት ጨምራለሁ። ነጭ ሽንኩርት ትንሽ ጨምራለሁ ማለት ነው። እዚህ ጋር እንደምታዩት ቅመሙ እዚህ ጋር ያኔ ብዙ አይነት ቅመም ነው። ኮብዘራ ማለት የድንብላል ከሙን፣ ሌላም አሉ ቅመሞች። እዚህ ጋር ደግሞ እርድ ነው። እዚህ ጋር ማጂን ነው ጨመርኩት ማለት ነው። እርድ ጨምራለሁ። ማንኛውም ምግብ ላይ እርድ በጣም ለሰውነት ጠቃሚ ነው። እንደገና ደግሞ ጅስማችን እንዳይሸበሸብ ያደርጋል። እርድ በጣም ቆንጆ ነው ማለት ነው። እዚህ ላይም እርድ ጨምራለሁ ማለት ነው። አሁን ደግሞ በደቃቅ የከተፍኩትን የዶሮዋን ስጋ ጨምራለሁ ማለት ነው። ኦኬ ደንበኞች አሁን እንደምታዩት በደቃቅ የከተፍኩት የዶሮዋን ስጋ ናት። አሁን የዶሮ ስጋ በቀጫጭኑ ማለት ድቅቅ አድርጌ ከትፎ ነው ማለት ነው። እንደተፈጨ አድርጌ አይቱት ይመስላል። አሁን ትንሽ ከደን አደርገዋለሁ ማለት ነው። እንዲበስል ትንሽ ከደን አደርገዋለሁ። ተከታተሉኝ የትምላቴ ነው። ኦኬ ደንበኞቼ አሁን ይሄ ዶሮ ማለት ነው በስሎልኛል። ዶሮ እንደምታዩት ሽንኩርቱም ዶሮም በስሏል ማለት ነው። ሽንኩርቱን
ዶሮ በስሎልኛል። አሁን እንጨምራለሁ ትንሽ የድንብላል ቅጠል ወይም ኩብዘራ የድንብላል ቅጠል ወይም ኩብዘራ ጨመርኩ ማለት ነው። ስለዚህ ትንሽ ከደና አደርገው። ኦኬ ደንበኞቼ አሁን በዚህ መልኩ በስሎልኛል ማለት ነው። አሁን ደግሞ እንጨምራለሁ አጥቄ የከተፍኩትን ቲማቲም እንጨምራለሁ ማለት ነው። አሁን ቲማቲም እንጨምራለሁ ደንበኞቼ። እንደምታዩት ቲማቲሜንም ጨመርኩኝ። ቲማቲሜን ጨመርኩኝ ማለት ነው። ቲማቲሜን ጨምሬያለሁ። አሁን ምን አደርጋለሁ? ትንሽ እሳት ይንታው ማለት ነው። ትንሽ እሳት መምታት አለበት። ውድና የተከበራችሁ ደንበኞቼ አሁን በዚህ መልኩ በስሎልኛል ማለት ነው። አሁን በዚህ መልኩ በስሎልኛል። አሁን ደግሞ እንጨምራለሁ ምስር ይሄው ምስር አጥቤያለሁ ማለት ነው። አጥቤያለሁ ምስር እጨምራለሁ ማለት ነው። ከተመቻችሁ ላይክ፣ ሼር፣ ሰብስክራይብ ማድረግ አትርሱ። በኮሜንት አበረታቱኝ። አስተያየት ካላችሁ ኮሜንት ላይ አስቀምጡልኝ። አሁን ይሄ የምታዩት ምስር ነው አሁን እንጨምረው ማለት ነው። ኦኬ ደንበኞቼ በዚህ መልኩ አሁን ምስሬን ጨምሬያለሁ ማለት ነው። ምስሬን ጨምሬ ትንሽ አማሰልኩት ማለት ነው። ምስሩን ጨምሬ ትንሽ አማሰልኩት። ትንሽ ደግሞ ከደን አደርገዋለሁ። ኦኬ ደንበኞቼ አሁን ማለት ነው ምስሩን ትንሽ ከደን አድርጌ አስመትቻው በዚህ መልኩ እንደዚህ ሆኗል ማለት ነው። አሁን የምጨምረው ምንድነው? ኬከር ሽፋን ወይም ደግሞ ያጃ ኬክ ማለት ነው። አሁን ጨምራለሁ ማለት ነው። እዚህ ጋር ደግሞ ሸሪያ ማለት ቀጫጭን ፓስታ ማለት ነው። አሁን የሚበቃኝን ያክል እንትን እጨምርበታለሁ ውሃ ማለት ነው። ውሃውን እጨምርና እከድነዋለሁ ማለት ነው። አብራችሁ ይሁኑ። ስለምትከታተሉኝ አመሰግናለሁ። ሰላም ደንበኞቼ፣ አሁን እንደምታዩት ማለት ነው ሾርባው መጨረሻ እዚህ ላይ ደርሷል ማለት ነው። አሁን ምንድነው ትንሽ ምስሩን ኬከሩና ቀጫጭን ፓስታ ወይም ደግሞ ሸሪያ ይባላል እሱ እስከሚበስል ድረስ ትንሽ እሳት ይመታዋል ማለት ነው። አሁን ምንድነው አከድነዋለሁ። ይሄን ይመስላል። አያችሁት? ያምራል። ጣዕሙ ደግሞ ማለት ጣዕምናው በጣም ይጣፍጣል። እንደገና ደግሞ ለጤና በጣም ተስማሚ ነው። ሁላችሁም በቀላሉ ይሄንን ብትጠቀሙ ጤናማ ትሆናላችሁ ማለት ነው። ይሄ ዘይቱ የሚታያችሁ የወይራ ዘይት ወይ ደግሞ ዘይቱን ይባላል። ይሄን ነው የምጠቀመው። እስከ መጨረሻው ድረስ አሁን ተከታተሉት። ላይክ ሼር ማድረግ አትርሱ። ውድና የተከበራችሁ ደንበኞቼ አሁን ይሄ ሾርባዬ በስሎልኛል ማለት ነው። እንደምትመለከቱ አያችሁት እንደሚያምር በስሎልኛል። ጭስም ስላለው መልኩን ብዙም ሊያሳምረው አልቻለም። ይህ አቀርቦ አሳያችኋለሁ። አሁን በስሎልኛል ማለት ነው። እንዴት እንደበሰለ አያችሁት? በጣም ነው የሚጥመው። በተለይ ለህፃኖች ይህንን ብትመግቧቸው በጣም ጠንካራ ጤናማ ልጆች ይሆኑላቸዋል ማለት ነው። ለሁሉም ይስማማል። አያችሁት? አሁን በስሏል ማለት ነው። አሁን ምን አደርጋለሁ መሰላችሁ? መፍጨት የምትፈልጉ መፍጨት ትችላላችሁ። እንደዚሁም ደግሞ እንደዚሁ እንዳለ መመገብ ትችላላችሁ። መፍጨት ተፈልጋችሁ ፈጭታችሁ። አሁን ተከታተሉ። ፈጭቼ ሳይፈጭ ሁለቱንም አቅርቤ አሳያቸዋለሁ። እስከ መጨረሻው ድረስ ተከታተሉ።
ኦኬ ውድና የተከበራችሁ ደንበኞቼ አሁን ጨርሼ በዚህ መልኩ አቅርቤዋለሁ ማለት ነው። እዚህ ጋር እንደምታዩት ተፈጭቷል። አያችሁት? አሁን የዶሮ ስጋው እዚህ ጋር ምንም አያስታውቅም። ፈጭቸዋለሁ ማለት ነው። ፈጭታችሁ ለህፃኖች ብትመግቧቸው በጣም ጤናማ ነው የሚሆኑት ማለት ነው። በጣም ለስላሳ ነው፣ ጠንካራ ያደርጋል ማለት ነው። እዚህ ጋር እንደምትመለከቱት ደግሞ ያልተፈጨው ነው። አያችሁት? አልተፈጨም። እኔ አብዛኛውን ስመገብ ሳልፈጭ ነው የምመገበው። ደስ ይለኛል እንደዚህ ሆኖ ማለት ነው። ይሄን ይመስላል እንደምታዩት ተፈጭቶ ይሄን ይመስላል። ጣዕሙ ጥፋቴው በጣም ቆንጆ ነው። ጠንካራ ያደርጋል፣ ለስላሳ ነው፣ ደግሞ ለጤና በጣም ጠቃሚ ነው። እንደዚህ አድርጋችሁ በቤታችሁ በቀላል ዘዴ ተመገቡ እላለሁ። ውድና የተከበራችሁ ደንበኞቼ ስለተከታተላችሁ አመሰግናለሁ። ሰላም ሁኑልኝ። በቀጣይ ቪዲዮ እስከምንገናኝ አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ሼር፣ ላይክ፣ ሰብስክራይብ ማድረግ አትርሱ። ቻው